ወላይታ ልማት ማህበር የዛሬ 10 አመት ዳግም ሲመሰረት 5000 ብር ብቻ የነበረውን አመታዊ በጀት ዛሬ ከ42 ሚሊዮን ብር በላይ ማድረሱና ከ126 ሚሊዮን ብር በላይ በሆነ ወጪ በርካታ የልማት ተግባራትን ማከናወኑ እጅግ የሚያኮራና ተስፋ ሰጪ ተግባር ነው። ይህ ሁሉ የሆነው ታዲያ በልማት ወዳዱና በለውጥና ፋቂው የወላይታ ህዝብ እንዲሁም በወላይታ ወዳጆች አጋሮችና ደጋፊዎች ከልብ በመነጨ ጠንካራ ድጋፍና ትብብር ነው። እነዚህ የለውጥ ሐዋርያ የሆኑ የልማት አርበኞች እስካሁን ገንዘባቸውን ጉልበታቸውንና ዕውቀታቸውን ያለስስት በመለገስ አለኝታነታቸውን በማስመስከራቸው ወልማ ጥልቅ ክብርና ፍቅር እንዳለው በመግለጽ ከፍተኛ ምስጋናን ያቀርባል። ወልማ አድጎና ተመንድጎ ድህነትና ኋላቀርነትን በመቅረፍ የበለጸገች ወላይታን የማየት ትልሙ እንዲሳካም የደጋፊዎቹና አጋሮቹ ትብብር ተጠናክሮ እንደሚቀጥል ጥርጥር የለውም።